ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ስፉ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽህፈት ቤት ኃላፊ ፓስተር ጌትነት ለማ ካውንስሉ ባለፈው ዓመት ያከናወነውን አበይት ተግባርና በሀገር ውስጥና በውጭ ሀገር ስላደራጀው ቅርንጫፎች ገለጻና ማብራሪያ በመስጠት ከጣቢያችን ጋር ቆይታ አደረጉ። ካውንስሉ በውጭ ሀገራት ለመደራጀት የማንንም ፈቃድ እንደማያስፈልገውና በራሱ ዓለም አቀፍ ተቋም መሆኑንም ገልጸዋል። ባለፉት ዘመናት ዓመታት ከሰራናቸው ስራዎች መካከል አንዱ እና ዋነኛ ተብሎ የሚታሰበው የወንጌል አማኞች አወቃቀር እንደሚታወቀው ወጥ አይደለም። የተለያዩ ህብረቶች እና ቤተ እምነቶች የራሳቸውን ፍቃድ ከመንግስት በመውሰድ በተለያየ አደረጃጀት እና አወቃቀር ሲገለግሉ እንደቆዩ ይታወቃል እና ካውንስሉ ከመጣ በኋላ ሁሉም የራሱን አስተምሮ እንደያዘ ህልውናው እንደተጠበቀለት ግን በጋራ አንድ የጋራ መድረክ የጋራ መመካከሪያ ፕላትፎርም ያስፈልጋል በሚለው መርህ ወደ ካውንስሉ በመምጣት የአባልነት ምዝገባ በማካሄድ አዳዲሶቹም ደግሞ የህገ መንግስቱ በሚፈቅደው መሰረት ምዝገባቸውን በማከናወን ሰፊ ስራ ሲሰራ ቆይቷል። በኬፕታውን፣ በደርባን፣ በፒኢ፣ በቨርኒኬ፣ በጆሃንስበርግ እንደዚህ በተለያዩ አካባቢዎች ላይ ትላልቅ የካውንስሉ ቦርድ አባላት አሉ። ከዚህም በሚድል ኢስት የተደራጁ አሉ። በሚድል ኢስት ዱባይን ማዕከል አድርጎ የተባበሩት አረብ ኤሚሬትስ፣ ባህሬንን፣ ግብፅ ማዕከል አድርጎ እንደዚሁ በተለያዩ አካባቢዎች ላይ ጅቡቲንም ጨምረን በዛም የሰራነው ስራዎች አሉ። ሌሎችም መካከለኛ ምስራቅን ሴንተር አድርገን አደራጅተናል። እንግዲህ አሁን ደግሞ በተለያዩ ስቴቶች ጥሪ እየተደረገልን እያደራጀን ያለ ነው። ካውንስል የማንንም ፍቃድ አይጠይቅም። የሆነ ሀገር ገብቶ ለማደራጀት እዛ ሀገር ላይ ይወክለኛል የሚል ወይም ደግሞ ካውንስሉ እንዲሄድ የጠራው አካል ካለ እንኳን ካውንስል ቀርቶ አንድ እኮ የአንድ የካውንስሉ አባል የሆነ አንድ አጥቢያ ቤተክርስቲያን ፓስተር ያገለግል የለ። ያን ብቻ አይደለም፣ ከኢትዮጵያ እኮ አንዳንድ አጥቢያዎች ይሄዱ አሜሪካ ሀገር፣ ካናዳ ሀገር፣ ኢሮፕ ውስጥ፣ በሚድል ኢስት፣ በደቡብ አፍሪካ ቤተክርስቲያን ተክለን መጣን ሲሉ እንሰማለን። የማንን ፍቃድ ጠይቆ አይተክሉም እነሱ እንኳን አጥቢያ ለመትከል። ካውንስሉ በመጀመሪያው ገጽ አዋጁ መጀመሪያ ገጽ ላይ በግልጽ የተሰጠው ስልጣን አለ። በአገር ውስጥና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን ይወክላል ነው የሚለው። እንግዲህ እኔ ኢትዮጵያዊ አይደለሁም፣ ትውልደ ኢትዮጵያዊም አይደለሁም፣ አልወከልም የሚል አካል ካለ ጌታ ከአንተ ጋር ይሁን ነው ምንለው። ምን እንላለን? ፈቃደኛ የሆኑት ከካውንስሉ ጋር ሊሰሩ የተስማሙት ብቻ ነው ካውንስሉ ሰብስቦ የሚያደራጀው። ተመልካቾቻችን፣ ይህንን ሙሉ ቃለ ምልልስ ጉዳያችን በተሰኘ መሰናዶ ወደ እናንተ የምናደርስ መሆኑን ለመግለጽ እንወዳለን። የኢትዮጵያ ምስጋና ወንጌላዊት ቤተክርስቲያን የቦሌ ቡልቡላ አጥቢያ የተመሰረተችበትን 14ኛ ዓመት በማስመልከት የምስጋና መርሃ ግብር አከናወነች። ቤተክርስቲያኒቱ ከተመሰረተችበት ጊዜ አንስቶ እስካሁን ድረስ በቦሌ ቡልቡላና አካባቢው የተለያዩ የወንጌልና የልማት ስራዎችን ስታከናውን እንደቆየችና በዚህም የወንጌልና የልማት አገልግሎት በርካታ ነፍሳት የእግዚአብሔር መንግስት እንዲቀላቀሉና በርካታ ቤተሰቦች በኢኮኖሚ ራሳቸውን እንዲችሉ ምክንያት እንደሆነች ተገልጿል። ቤተክርስቲያኒቱ ተጨማሪ አጥቢያ በመትከልና ሚሽነሪዎችን በማብቃት የወንጌል አገልግሎት እየሰጠች የምትገኝ ሲሆን ይህንንም ምክንያት በማድረግና የቤተክርስቲያኒቱ 14ኛ ዓመት የምስረታ በዓሏን ምክንያት በማድረግ የምስጋና ፕሮግራም አካሂዳለች። ለሶስት ተከታታይ ቀናት በተከናወነው የምስጋና ፕሮግራም የቤተ ክርስቲያኒቱ ምዕመናን፣ አገልጋዮች፣ የኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን ፕሬዚዳንት ጨምሮ በርካታ ጥሪ የተደረገላቸው እንግዶችና አገልጋዮች ተገኝተዋል። በፕሮግራሙ የደብረ ዘይት ምስጋና ወንጌላዊት ቤተ ክርስቲያን መዘምራን ህብረት በዝማሬ አገልግለዋል። የቦሌ ቡልቡላ አጥቢያ ዋና መጋቢ በየነ ታደሰ አጥቢያዋ ለዚህ ያደረሳት የእግዚአብሔር ምሕረትና ቸርነት በዝቶ መሆኑን በማንሳት ቤተ ክርስቲያኒቱ በነበራት የ14 ዓመታት ጉዞ በርካቶች የራሳቸውን አሻራ አሳርፈው ማለፋቸውን ገልጸዋል። በምስጋና ፕሮግራሙ ላይ የራሳቸውን አሻራ ላሳረፉ አካላትና
ከቤተክርስቲያኒቱ ጎን ለቆሙ በሙሉ ቤተክርስቲያኒቱ በመባረክ የምስጋና የምስክር ወረቀት አበርክታለች። ከዚህም በተጨማሪ ተተኪ ለሆኑ በቤተክርስቲያኒቱ በተለያዩ አገልግሎቶች ተሰማርተው የቆዩ ወጣት አገልጋዮችም ሚሽነሪዎችም እንዲሁም በአገልጋዮችና በምእመናን ፊት እውቅና በመስጠት የምስጋና መርሃ ግብሩ ተጠናቋል። በትውልድ ቀጣይነት ተግዳሮቶችና እንቅፋቶች ላይ ንቃተ ህሊና የመፍጠር አውደ ጥናት ገርጂ በሚገኘው ኔክሰስ ሆቴል ተካሄደ። በትውልድ ላይ የተጋረጠውን የተመሳሳይ ጾታ ጋብቻ እንዲሁም ይህ መጽሐፍ ቅዱሳዊ ተግዳሮቶችን የመከላከል ግንዛቤ መፍጠርና ማነሳሳት ላይ ትኩረት ያደረገው አውደ ጥናቱ ቮይስ አሊያንስ ኦፍ ኢትዮጵያና ክርስቲያን አሊያንስ ኦፍ ጄኔሬሽን ከወርልድ ቪዥን ጋር በመተባበር ነው የተካሄደው። ለሁለት ቀናት በቆየው በዚህ አውደ ጥናት ከተለያዩ ቤተ እምነቶች እና ሚኒስትሪዎች የተውጣጡ መሪ አገልጋዮች የተገኙ ሲሆን ዶክተር ስዩም አንቶኒዮ ሰፋ ያለ ስልጠናን ሰጥተዋል። በስልጠናውም አጥቢያ ቤተክርስቲያናትና በትውልድ ላይ እየመጣ ያለውን አሉታዊ የጨለማውን ስልጣን አካሄድ በመገንዘብ የጉዳዩን አሳሳቢነት በመረዳት ኃላፊነት በመውሰድ በቀጣይነት በመዋቅሮቻቸው በሚመለከታቸው ሁሉ ንቃተ ህሊና በመፍጠር ትውልድን ከክፉ ማስመለጥ ወይንም የማዳን ኃላፊነት እንዳለባቸውና የንቅናቄው ባለቤት መሆን እንዲችሉም ማድረግ መቻሉን ታውቋል። ከስልጠናው ባሻገር ከተሳታፊዎች ጋር ሰፊ ውይይት የተደረገ ሲሆን ሁሉም የቤተ ክርስቲያን አካላት የኔነት ስሜት ተሰምቷቸው በታላቅ መነሳሳት ሊሰሩ እንደሚገባም ተገልጿል። ከዚህ ወደ ጥናት በማስከተል ሁሉንም ቤተ እምነቶች በማነሳሳት ስራው ቀጣይነት እንዲኖረውና ቤተ ክርስቲያንና ሚኒስትሪዎች በትኩረት እንዲሰሩ ለማስገንዘብ የሚያስችሉ መሪዎችን በመምረጥና የአቋም መግለጫ በማጽደቅ ጥናቱ ተጠናቋል። እንዲህ ሊሆን ይገባል የተሰኘ በፓስተር አስረሻ ወልደሰንበት የተጻፈ መጽሐፍ ተመርቆ ለንባብ በቃ። በግሎሪ ኦፍ ሆሊ ኢንተርናሽናል ቸርች ፓስተር አስረሻ ወልደሰንበት የተጻፈው እንዲህ ሊሆን ይገባል የተሰኘ መጽሐፍ በኮቴቤ ሙሉ ወንጌል ቤተክርስቲያን ተመረቀ። መጽሐፉ በ8 ምዕራፎች የተከፋፈለና 155 ገጾች ያለው ሲሆን ለአንባቢያን ምቹና ቀለል ባለ መንገድ እንደተጻፈ ተገልጿል። በምረቃ መርሃ ግብሩም የዝማሬ አምልኮና የቃለ እግዚአብሔር ጊዜ የነበረ ሲሆን በዕለቱም በርካታ ጥሪ የተደረገላቸው እንግዶችና የግሎሪ ኦፍ ሆሊ ኢንተርናሽናል ቸርች ምዕመናን ታድመዋል። በቤተ ክርስቲያን ውስጥ ምዕመናን ሆነ አገልጋዮች የተጣለባቸውን ኃላፊነት መውጣት እንደሚገባቸውና የሥነ ምግባር ክፍተቶች መቅረፍ ስለሚገባቸው ይህን መጽሐፍ ለመጻፍ እንዳነሳሳቸው ፓስተር አስረሻ ተናግረዋል። መጽሐፉንም በርካታ ጥሪ የተደረገላቸው መጋቢያን በጋራ በመሆን በመጋቢ አመሉ ጌታ የጸሎት መሪነት ተመርቋል። በመቀጠልም መጽሐፉን ጽፎ ለማጠናቀቅ በሚደረገው ጉዞ አሻራቸውን ያኖሩ አካላትና ተቋማት በማመስገን የመረቃ መርሃ ግብሩም ተጠናቋል። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘነው ዜና እናልፋለን። በአሜሪካ ሜሪላንድ ውስጥ ያሉ ወላጆች ልጆቻቸውን በጾታዊና በጾታዊ ግንኙነት ላይ የግብረ ሶዶማዊነት እንቅስቃሴን ከሚያራምዱ ትምህርታዊ ይዘቶች የመውጣት መብታቸውን እንዲጠበቅላቸው ለዩናይትድ ስቴትስ ጠቅላይ ፍርድ ቤት አቤቱታ አቀረቡ። ጥያቄው ከቅድመ ኬጂ እስከ አምስተኛ ክፍል ላሉ ተማሪዎች የተረት መጽሐፎችን የሚመለከት ሲሆን እነሱም የስርዓተ ጾታ ሽግግር፣ የግብረ ሰዶማውያን ሰልፍ እና የጾታ ምርጫዎችን ያካተቱ መጽሐፎች ናቸው። በሞንቶጎሞሪያ ካንትሪ የመጀመሪያ ደረጃ ትምህርት ቤት በመጽሐፍ መደርደሪያ ላይ የሚገኙት መጽሐፎች እንዲወገዱ ወላጆች አቤቱታ ያቀረቡ ሲሆን የትምህርት ቤቱ ቦርድ ፖሊሲውን በማጽደቁ የተለያዩ የክርስቲያን የሙስሊምና አይሁዳዊ ወላጆች ክስ እንደጀመሩ ወላጆቹን የሚወክል የህግ ተቋም ገልጿል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት እስክሪናችን ላይ በሚገኘው ስልክ አድራሻ እኛም ማግኘት የሚችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታም። ሰላም።